ዘንድሮ ለ15ተኛ ጊዜ የተከበረውን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በአል ምክንያት በማድረግ በአዲስ አበባ ከተማ በተካሄደው አገር አቀፍ ሲምፖዚየም ላይ ለውይይት ከቀረቡት ርዕሰ ጉዳዮች መካከል ህገ መንግስቱንና ህገ መንግስታዊ ማክበር ማክበርና ማስከበር በተለይ እኩልነትና ህብረ ብሔራዊ አንድነታችንን ለማጠናከር ያለውን ፋይዳ የሚመለከት ነው የፍሪ ጠቅላይ አቃቤ ዶክተር ጌዲዮን ጢሞቴዎስ በጉዳዩ ላይ አስተያየታቸውን እንዲህ ሲሉ ገልጸዋል ለኩልነትና ለህብረ ብሔራዊ አንድነት ማህበራዊውን ውል ፖለቲካዊውን ውል ህገ መንግስትን ማክበር በጣም የግድ ይላል በጣም አስፈላጊ ነው ማለት ነው ውሉ ላይ ራሱ መሻሻል መስተካከል አለበት የሚባል ነገር እንኳን ቢኖር በስርዓት በመነጋገር በመግባባት ውሉ ላይ በተቀመጠው አካሄድ መሰረት ሊስተካከል ይገባል ከዛ ውጪ የሚኖሩ ከስርዓት ውጪ የሆኑ አካሄዶች ሌላ መዘዝ ሌላ ጣጣ ሊያስከትሉ ስለሚችሉ ማለት ነው ሌላው በዶክተር ጌዲዮን የቀረበው ሀሳብ ሀገራዊ የህግ ሪፎርሙ ለዚህ የሰጠውን ትኩረት የተመለከተ ነው በህግ ማሻሻ ስራ ውስጥ ሲሰሩ የነበሩ ስራዎች አንደኛ ከህገ መንግስቱ ጋር የማይጣጣሙ ከህገ መንግስቱ ያፈነገጡ ናቸው ተብሎ ቅሬታ ስሞታ ሲቀርብባቸው የነበሩ ህጎችን የማሻሻል ስራ ነው የተሰራው ሌላው ደግሞ ህገ መንግስቱ ላይ በጥቅል ተቀምጠው ለአተገባበር ይበልጥ መፍታታት የሚያስፈልጋቸውን ድንጋጌዎች በተለይም ከመብት ጋር የተገናኙትን እነሱን እንዲፈጸሙ ህገ መንግስታዊ ድንጋጌውና መብቶች እንዲከበሩ በሚያስችል መንገድ በተቀረጹ ህጎች ተግባራዊነታቸውን ለማሳለጥ ነው ጥረት የተደረገው ጠቅላይ አቃቤ ህጉ በህግ ማሻሻያ ስራው ከተከናወኑ ዋና ዋና ተግባራት መካከል ለብነት የሚከተሉትን ጠቅሰዋል ለምሳሌ ህገ መንግስቱ የመሰባሰብ የመደራጀት መብትን እንደ አንድ መብት እውቅና ሰጥቷል ግን ይህንን የሚያደርገው በአንድ ድንጋጌ በአንድ አንቀጽ ነው ጠቅለል ያለ መርህን የሚያስቀምጠው ያንን የመሰባሰብ የመደራጀት መብት ተግባራዊ ለማድረግ ዝርዝር የሆነ ድንጋጌ የያዘ አዋጅ ህግ ያስፈልጋል ስለዚህ ህገ መንግስቱን እንደ ውሃ ልክ በመውሰድ ህገ መንግስቱ ላይ የተቀመጡትን ኢትዮጵያ በፈረመቻቸው የዓለም አቀፍ የሰብአዊ መብት ስምምነቶችን እነሱንም ከግምት በማስገባት የሲቪል ማህበረሰብ አዋጅ ተዘጋጅቷል በተመሳሳይ መንገድ ህገ መንግስቱ በእስር ላይ ያሉ ሰዎች መብት ምን እንደሆነ ጠቅለል ያለ ድንጋጌ ጠቅለል ያለ መርህ ያስቀምጣል ያንን በዝርዝር ግልጽ የሚያደረግ አዋሽ ተዘጋጅቶ በተግባር እንዲውል ማድረግ ተችሎ ህገ መንግስቱ የመምረጥ የመመረጥ መብት የዜጎች መሰረታዊ መብት ነው ብሎ ድንጋጌ አስቀምጧል ያንን ተግባራዊ ለማድረግ በሚያስችል መንገድ የምርጫ ቦርድን በአዲስ መልክ የሚያቋቁም የፖለቲካ ፓርቲዎችን የምርጫ ስርዓትን የተመለከተ ዘርዘር ያሉ አዋጆች ተዘጋጅተው ተግባር ላይ ውለዋል በተመሳሳይ መንገድ ሌሎች የህገ መንግስት ድንጋጌዎችንም መንዝሮ አፍታቶ በተግባር ለመዋል የሚያስችሉ የአዋጆች የህግ ማዕቀፎች ዝግጅት ሲካሄድ ቆይተዋል ብዙዎቹ አሁን ወደ ስራ ገብተዋል ቀሪዎቹም ደግሞ በጥቂት ጊዜ ውስጥ ጸድቀው ወደ ስራ ይገባሉ ብለን እናስባለን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዛ አሸናፊ ስለ ዳኝነት ነጻነት መከበር በተመለከተ ከመድረኩ በተነሳው ሀሳብ ላይ አስተያየታቸውን ሰጥተዋል ወይዘሮ ማዛ እንዳሉት የዳኝነት ነጻነት የፍትህ ተቋማት ተቋማዊ ነጻነትንና የዳኞች ሙያዊ ነጻነት መከበርን ይመለከታል ስለ ፍርድ ቤት ነጻነት ስለ ዳኝነት አካል ነጻነት ስንናገር በሁለት መንገድ ሊገለጽ ይችላል አንዱ ተቋማዊ ነጻነት ፍርድ ቤቶችን በበጀት ረገድ በአስተዳደር ረገድ ነጻ እንዲሆኑ ራሳቸውን ችለው እንዲራመዱ የማድረግ ነው ሌላው ደግሞ ዳኞች ራሳቸው ህግን ብቻ መሰረት አድርገው እንዲሰሩ ህሊናቸው ነጻ እንዲሆን የሚያስፈልጉ እርምጃዎችን መውሰድ ማለት ነው እንግዲህ ስለ ፍርድ ቤት ነጻነት ስንናገር እነዚህን ሁለቱን ነገሮች ነው በጭሩ መጥቀስ ይቻላል ይሄ ከፍ ያለ ከፍ ያለ መርሆ ነው ከፍ ያለ መርሆ ነው ምክንያቱም በፍርድ ና በዳኞቹ ነጻነት የተገደበ አይደለም ዋናው ዋናው የፍርድ ቤትና የዳኞች ነጻነት አላማ ለህዝብ ጥሩ የፍትህ አገልግሎት እንዲሰጥ ነው ስለዚህ ይሄ ከፍ ያለ እውቅና ያለው በአለም አቀፍ ደረጃ የሚታወቅ መርሆ ነው በሌላ በኩል በአገሪቱ እኩልነትን ለማስፈንና ህብረ ብሔራዊ አንድነትን ለማረጋገጥ የዳኝነት አካላት ነፃ ሆኖ መንቀሳቀስ ጉል ፋይዳ አለው ብለዋል የፍርድ ቤቶች ነፃነት ና ጠንካራ ፍርድ ቤቶች መኖር ለነጻነትና ለኩልነት እንዴት ይጠቅማል የሚለው ነው ይሄን በጣም ይጠቅማል ግንኙነታቸው ቀጥታ ነው ምክንያቱም አንድ ዜጋ ወይንም ደግሞ የቡድን መብት ለማስከበር የሚፈልግ ክፍል እንዲህ አይነት መብት አለኝ እንዲህ አይነት መብት በህግ ተረጋግጦልኛል ይሄንን ህግ ደግሞ ፍርድ ቤት ሄጄ ነጻ ፍርድ ቤት ስላለ አድሎ በሌለበት ሁኔታ ይሄንን መብት ማስከበር ይችላለሁ ማለት ትልቅ ጠቀሜታ አለሁ ይሄ ትልቅ ጠቀሜታ ምክንያቱም ሰዎች አማራጭ ሆኑ ለምሳሌ ግጭት ወይም ሀይልን ከመጠቀም ይቆጠባሉ ማለት ነው መብቴን በፍርድ ቤት ማስከበር ይችላለው ነፃ ፍርድ ቤት አለ የሚል ስሜት ሲያድር አገሬ ውስጥ መኖር ይችላለው ንብረት ማፍራት ይችላለሁ ኢንቨስት ማድረግ ይችላለሁ ችግር ከገጠመኝ ፍርድ ቤት እጄ ማስከበር ይችላለሁ የሚል ስሜት መኖሩ በጣም ለሰላም ለመረጋጋት አገራዊ አንድነትን ለመፍጠር ጠቀሜታ ያለው ጉዳይ ነው በመሆኑ በሀገራችን ከመጣው ለውጥ በኋላ የፍትህ ተቋማት ተቃውማዊ ነጻነትና የዳኞች ሙያዊ ነጻነት በአግባቡ እየተከበረ ነው ሲሉ ወይዘሮ ማዛ አክለው ገልጸዋል በፌዴራል ብቻ ሳይሆን በክልል ደረጃም ቢሆን ዛሬ ዳኞች በነጻ ያለ ስጋት ውሳኔ የሚሰጡበት ጊዜ ብይን የሚሰጡበት ጊዜ መጥቷል ይሄን አንዳንዴ ቀለል ላርገን ልናወ እንችላለን ነገር ግን ይሄንን እንደ ትልቅ ትልቅ እርምጃ የምንወስደው ነው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሲምፖዚየሙ ላይ በሰጡት የማጠቃለይ ሀሳብ አሁን ያለው ለውጥ ከሀገራችን ነባራዊ ሁኔታ ጋር የሚሄዱና ወደፊት የሚያሻግሩ አዳዲስ ሀሳቦችን በማካተት ሀገራችንን ወደ ብልጽግና ማሻገር አላም አድርጎ ተጠናክሮ ይቀጥላል ብለዋል ይሄ የሪፎርም ፕሮግራም ሁልጊዜ ያለፈውን በጅምላ እየረገሙ እያጣፉ መሄድ ሳይሆን ከነበሩት ሂደቶች የሚወሰዱ ትምህርቶችን እንደ ግብአት መውሰድና ለቀጣይ ጉዞ አሻጋሪ ቁም ነገር አድርጎ መውሰድ ነው በሁለተኛ ደረጃ ደግሞ በመጣንባቸው ሂደቶች ህዝብን ያስመረሩ አገርን የጎዱ ጉዟችንን በተለያየ መልክ እያጣፉ ያሉ ብልሽቶችና ችግሮችን ምህረት ማረም ነው በጎን ነገር ማሻገር የተበላሸን ምህረት ማረም አሁን ባለንበትና በደረስንበት ደረጃ ደግሞ ገቢራዊ የሆኑ ከኛ ሁኔታ ጋር የሚሄዱ ወደፊት ሊያሻግሩን የሚችሉ አዳዲስ ጭብጦችን አካቶ ሀገራችንን ወደ ብልጽግና ማሻገር ነው